ቀቼን እንዴት ለጥቅም መለወጥ ችላለሁ መዋጀት እችላለሁ የሚለውን ሀሳብ ማትረው በስጋት ስንኖር በዚህ በፊዚካል ዓለም ላይ ስንኖር እግዚአብሔር እኔን እናንተን እንዴት እንደሚያገለግለን እንዴት እንደሚረዳን ማወቅ ያስፈልጋል ይህንን ካላወቀን በቀላሉ ብዙ ነገር ልናጣ እንችላለን እግዚአብሔር የፈቀደው ነገር ይሁን እግዚአብሔር የወሰነው ነገር ካልሆነ በስተቀር በህይወቴ ምንም ነገር አይመጣም በህይወቴ ላይ የሚመጡ ነገሮች ሁሉ እግዚአብሔር ካለ ምንም ነገር አይሆንም ብለን በጣም ብዙ ነገር ልናገር እንችላለን ግን በዚህ ዓለም ላይ በፊዚካል ዓለም ላይ ስንኖር በፍቃዳችን በኛ ህይወት ባህሪ የተነሳ እግዚአብሔር ሊሚትድ እንደሆነ ማወቅ አለባቸው እግዚአብሔር ሁሉን ነገር ወስኖ ሁሉን ነገር አድጎ የሚለውጠን ሁሉን ነገር እንደፈለገ ነገር ማድረግ የሚችል ባህሪ ወይም አቅም መንገድ ካለው ማናችንም ሰዎች መማርም ማመንም አያስፈልገንም ምክንያቱም እሱ የወደደው ነገር ብቻ ሆኖ ማለፍ እንችላለን ማለት ነው መማር መሰበክ አስተማሪም ሆኖ እግዚአብሔር በመንፈሱ አማካኝነት ወደኛ የመጣው የተማርነውን ነገር የመወሰኑ ስልጣን ያለው እኔ ጋር እንደሆነ ስለሚታወቅ ነው ስለዚህ እግዚአብሔር እኔን ሁላችንም ረዳን ለወጠን ቀየረን የሚባለው እጃችን ጎትቶ የሆነ ነገር ላይ ሲያደርሰን ሳይሆን የመራመዱ የማድረጉ ስልጣን የሁላችን ነው እኛን ግን የሚጠቅመንና የሚበጀንን ፍሬያችንን ሊያሳምር የሚችለውን እውነት የሆነውን ነገር ግን ሳያቋርጥ ሁልጊዜ ጊዜ ምን ያደርገናል ማለት ያስተምረናል ይነግረናል በውስጣችን ይህንን መረጃ ይህንን ፍላጎት የኛ እስክናደርግ ድረስ ሳይሰለጅ ሁል ጊዜ ያስተመረናል ከዛ ነክተን ያንን ቃል የኛ ባደረግነው ሰዓት የዛን ጊዜ የኛ ታሪክ ተለወጠ እግዚአብሔር ረዳል እግዚአብሔር ከኛ ጋ ነው የሚባለው ነገር የሚፈጸመው የዛን ጊዜ ነው ማለት ነው ስለዚህ ሁላችንም በህይወታችን ውስጥ አሁን የሚቀጥለውን ቀኖቻችሁን ማየት የምትችሉት በራይ በመገለጥ ሰማይ ሄዳችሁ ወይ ደግሞ በነብይ ጋር ሄዳችሁ ምንድን ነው በማለት በማሰብ አይደለም የናንተ የነገ መንገዳችሁ የነገ ፍጻሜዎቻችሁ በልባችሁ ላይ ተቀምጧል እችን አስባት ነገ ሆነውን ነገ የሚሄድበትን የምደርስበትን ነገር መንገዱ የተቀመጠው በእግዚአብሔር እጅም በሴጣንም እጅ አይደለም በማን ነው በኔ ልብ ውስጥ ለምን በኔ ልብ ውስጥ የቀረበውን ነገሮች ሁሉ የምሆነው የሚሄደው እኔ ነኝ ስለዚህ በደንብ አስተውል ነገ የምሆነው ነገ የሚፈጸመው ነገ የምደርስበት ጥሩም ሆነ መጥፎ የምደርስበት ነገሮች ሉ በሰይጣንም እጅም አይደለም በእግዚአብሔር እጅ አደለም በማንላንማት ነው በልባችን ውስጥ ነው ለምን ሰይጣንም እግዚአብሔርም የሚሰሩት በአንድ መንገድ ነው ለምን ሴይጣን አዲስ ስራ ይሰራም ሁል ጊዜ እግዚአብሔር የሚሰራበትን መንገድ እየኮረጀ ነው የሚሰራው ሰው ልጆች ጋር አምነው የመኖር መምት ሰጥቷቸዋል አምነው የሚኖሩ ሰው ነው በእግዚአብሔር ባህር የተፈጠረ ማለት ነው ስለዚህ ያመነው ነገር በኛ ህይወት ላይ እንደሚሆን ስለሚያቅ ሰይጣንም የሰው ልጆች ላይ ሁልጊዜ የማይጠቅማቸውን የማይበጃቸውን ነገሮች ሁሉ ሳያቋርጥ ልክ እንደ አባታችን ምን ያደርገናል ማለት በጆሮቻችን ያመጣል። ግን አስገድዶ ልባችን ውስጥ ማስቀመጥ አይችልም ነገር ግን ያወራል ይናገራል በሁሉ አቅጣጫ ያንን ነገር እንድናይ እና እንድንሰማ ወደኛ እኛ ክፉን ቃል ያቀርባል ያየነውን የሰማነውን ነገር የሆነ ሰዓት እንቢል ነው እንችላለን የሆነ ሰዓት ደግሞ ሳናቀው ልባችን ላይ ቦታ ልንሰጠው እንችላለን የዛን ጊዜ ልባችን ላይ ከክፉ ወይም ከሴጣ ወይም ከሰው የመጣውን ቃል ቦታ ካገኘ የዛን ጊዜ ምን ማለት ነው ነገሩን ጊዜ በዛ ክፉ ፍጻሜ ላይ መድረሳችን ምንድን ነው አይቀርም ስለዚህ ዛሬ ሁላችንም ባይብል እንደሚለን አጥብቃችሁ ልባችሁን ምንድን ነው ጠብቁ የሚለው ለዚህ ነው ስለዚህ አጥብቆ ልብን መጠበቅ ማለት በቃ የሆነ መንፈሳዊ ስፍራ መቀመጥ አይደለም ጆሮቻችን የምንሰማውን ነገር ለእኛ ሊጠቅመን የሚችልበት ነገር ላይ ራሳችን የምንሰጥበት ራሳችን የምናቆይበት ለመስማት የመረጥነው ነገሮች ሁሉ የልባችን ላይ የሚመጣውን ነገሮች ሁሉ የሚወሰኑን ውሳኔ ትልቅ ግብአት ይሆናል ማለት ነው ስለዚህ ዛሬ እኔ ነገን ለመቀየር ነገ ምን ይመጣል ብዬ ሌላ ተንባይ ያስፈልገኝም በልቤ ውስጥ ያለውን ነገር ካየው የፈለገ ቢሆን ነገዎቼ ከዚህ ውጭ ውጭ ለሆነ አይችልም ያንን ነው ማየው ያንን ልቤ ዛሬ የወሰነበት ልቤ ነገሮች ሁሉ ከምንም ነገር ሁሉ በላይ ከስጋ ካየውት ነገር ሁሉ በላይ እጅግ እጅግ ምን ያደረገ ነው ከፍ ያለ ነው በስጋችን ያየነው ነገር ሁለተኛ ጊዜ ያየነው ነው ቀድመን በልባችን እናየዋለ ቀጥሎ በምንድ ነው በስጋችን እናየዋለ በስጋችን ያያችሁት ነገሮች ሁሉ ያላያችሁትን ነገር በእናንተ ህይወት ላይ ምንም ለውጣ ያመጣል ብታዩትም ባታዩትም ስላላያችሁት አይሆንም ሰላያችሁት ደማ ይሆነ ይሆናል ስለዚህ ዋናው ነገር ሰው በልቡ ያየው ነገር ነው ነገዎቹ ምን የሚያደርገው የሚወስ ነው ይሄን ያህል ፓወር አላችሁ ይሄን ያህል ስልጣን አላችሁ እግዚአብሔር ማናችንም ሰው እጅ ጠምዝዞ ከክፉ ነገር መነጠል ባይችል ኖሮ እና ማስቀረት ቢችል ኖሮ የመጀመራቾን ሰው ሲጣነነ ቋርጎ እነሱንም ቋርጎ ወደ ቦታ ብቻ ምን ያደርጋል ያስገባ ነበር ነገር ግን ሰይጣንም ሲሰራ ህጋዊ በሆነ መልኩ ነው አይኖቻቸውን ባይብል ላይ ሲጽፍል ምራፍ አንድ ምራፍ ሁለት ቁጥር ሶስት ወደቀ ተብሎ በሁለት ቀን ወሬ የተፈጸመ ይመስላቸው ባይብል ሲጽፍ ለትምህርታችን ሳመራ ዛርጎ ይጽፋል ተባለ እንጂ አዳምና የዋን ምን ያህል ከክፉ ጋር ጊዜ እንዳሳለፉ አታውቁም። ደግሞ በአንድ ቀን እንደማያምኑ እርግጠኛ ነኝ ወደ ድርጊት የመጣው ሰው ያመነውን ነገር ነው ወደ በለስ መብላት ወደዛ አክሽን የገቡት ቀድመው ምን ማድረጉ ነው ስላረጉ ነው ስለሰሙ ነው ልባቸው ስለተተከለ ነው ያንን የተተከለውን ነገር የሚያገኙት ፖይንት ኦፍ ኮኔክሽን ሆናቸው እንጂ እምነቱ ቀድሞ ነው የተመሰረተው አያችሁት ድርጊቱ ቀድሞ ምን አደረገው ነው የተመሰረተ ነው ልባቸው ውስጥ የገባ ነው ስለዚህ ምንድን ነው ማለት ነው ለዛ ለውድቀት ሊያደርሳቸው የሚችለውን ነገሮችን ሁሉ ራሳቸውን ለዛ ክፍት ትምህርት በሆነ አጋጣሚ አቀርበው ነበር ሰምተው ነበር ስለዚህ ምን ያደርጋሉ ይሰማሉ ያያሉ ጊዜ ወስዳሉ ይሄዳሉ ይሄዳሉ ከዛም በኋላ ላዩት ላይ ለተገለጠላቸው በውስታቸው ለተገለጠላቸው ላመኑት ውስታቸው ላዩት ነገሮች ሁሉ መንገድ የሚሆንላቸውን ያንን ኮኔክሽን ያደረጉ ስለዚህላቸው አልስትበሉ ባይብል ላይ እንደተናገረው ለጥበብም መልካም እንደሆነ አየች ነው የሚለው ዝምብላ ብላ ብርቱካኑ የምትኖረው አይደለም እኮ አሁንም ሰዎች አንድ አክሽን ውስጥ ሲገቡ መንገዶ አንድ ትሆናለች እንጂ ፍጹሙ ያለው ውስጣዊ የሆነው ልባዊ ትልቅ ዲዛይር ግን በልባቸው ውስጥ አለው አንድ ሰው ሄዶ መጠጥ ቤት ሲቀመጥ ያቺ የመጨረሻ አክሽኖች ያንን ዓለም ግን ቀድሞ ቁጭ ብሎ ያንን አለም በውሸት ቅጭ ብሎ ይሰማል ይናገራል ያወራል ከተለያየ ነገር ይሰማል ይሰማል ከዛ በልብ ውስጥ የመላውን ነገሮችን ሁሉ የሚፈጽበበት አንድ ብሎ ጀምራል እኛ ግን መቼ ምንድነው ውይ ከሌ መጠጥ ቤት ገባ እንላለን የገባው ይዛን ቀን አይደለም የወደቀው ይዛን ቀን አይደለም የወደቀው በልብ ውስጥ ለክፉ ትምህርት ራሱ ነው ሲያቀርብ ልቡን የዛን ጊዜ መዝራት በጀመረ ጊዜ ከዛም በኋላ ያ ያሰበውን በልባቸው ውስጥ ያለውን የተከማቸውን ነገሮች ሁሉ አባታቸው እግዚአብሔር እያለ ሁሉን የሚችል አምላክ እያለ ወደ ሞት ለመሄድ ሲሄዱ እግዚአብሔር ያያቸዋል አልሸሸም አልተኛም እሱ እያለ ሄደው በለሱን ቀጥሎ በልቶ የሚሞቱት ማለት ነው ከዚህ በኋላ እግዚአብሔርም ደግሞ ሊያግናቸው ወደ ነፃ ሊያወጣቸው የሚችሉበት መንገድም ደግሞ እግዚአብሔር ልጆቹ ሊያምኑና ወደ ሊመለሱበት የሚችሉበትን ነገር ከማስተማር ከመናገር ውጭ አንዳች ነገር ማድረግ ስለዚህ ዛሬ አባታችን እግዚአብሔር በቃሉ ወደ እኛ ሲቀርብ እኛ ልባችንን እሱ የሚያስብልን ነገር ሀሳብን የእኛ እስክናደርገው ነገር ያንን የያዝነውን ነገር ደግሞ የእኛ ምኞት እስኪሆን ድረስ የእኛ ፍቃድ እስኪሆን ድረስ በተለያየ መንገድ እያስተማረ ወደዚህ የልብ ውሳኔ እንድንመጣ ያግዘናል እንጂ እጃችን መጠምዘዝ አይችልም ጎልማሳ መንገዱን በምን ያደጋል በምን ያቀናል አለ በቃሉ በቃሉ ሲባል ኮንፌስ አደረጋሉ መንገዴ ሃይወይ ነው በማለት አይደለም መንገዴ እንደዚህ ነው ብሎ በመጮህ አይደለም ማለት ነው መንገዱን የምንሄደው በልባችሁ ነው መዝሙር 32 ላይ ምን ያሰል ህጉ በልቤ አለና መንገዴ ምን ነው አያችሁት ህግ ለግሬ መብራት ነው የተባለው መብራቱ በልብህ ሲተከል ነው መሄድ የምትችለው በልብህ እስካልተከልከው ድረስ ይህ የከበረ ቃል በመዝሙር መቶ ምናምን መጽሐፍ ቢጻፍ ለአንተ ህይወት ሊሆን አችልም ህይወት ሊሆን የሚችለው በአንተ ልብ ላይ ሲቀመጥ ነው መንገዱን ወይም ፍጻሜዎቻችን ማቅናት የሚችለው እኛው ልብ ውስጥ ተተክሎ ያንን ነገር ማየት ስንችል ያንን ነገር መኖር ስንችል በዛ መንገድ መሄድ ስንችል ስለዚህ ዛሬ በሆነ ኃይል በሆነ ጉልበት እንደምትለወጡ የምታስቡ ሰዎች ተሳስታቸዋል ቀላል ነው ለውጦቻችሁ ለውጦቻችሁ የሚመጣው ራሳችሁን ላስገዛችሁለት ጊዜያችሁን ወስዳችሁ ወደ ጆሮቻችሁ በምታቀርቡት በዛ እውቀት ልክ የነገር ሆነታችሁ የበዛ የተወሰነ ነው በዛ መንገድ ውጭ አይሆንም ስለዚህ ሞትን እንዳታዩ ውድቀትን እንዳታዩ ጥላቻን እንዳታዩ በውስጣችሁ ይሄ ዘር እንዳይገባ ካሁኑ መንቃት ያስፈልጋቸዋል እግዚአብሔር አባታችን ሁሉን ነገር ከልብ ወይም ከውስጥ ከሚወሰን ውሳኔ ነገሮች እንደሚሆኑ ስለሚያውቅ ሁሉ ጊዜ እግዚአብሔር ነገሮችን ሆነ የሚባለው ሰው በልቡ ሲያምነው ነው ነገሩ ሆነ የሚባለው ሲደረግ አደለም? በልቡ ምስ ያደረግ ነው ሲያምነው ነው በቃ የዛን ጊዜ ሆኗል ማለት ነው ወደ ቃየል የመጣው የመጀመሪያ ወንድሙን በድንጋይ ከመግደሉ በፊት ልብ ለምን ምንድነው? ነው ጠቆረ ይሄ ዲዛይር ይሄ ልብ ውስጥ ለምገባ ይሄ ነገር አንተን ሳይገዛ ቀድመ ምንድ ነው ንገስበት ይሄ ማለት ሄድና ሴጣን እንደብድ ማታርደም አይዲያ ቀይር ስለ ፍቅር አስብ ምንም ይወንክብ ነገር የለም ያጣው ነገር የለም ወንድምን ማገልገል መውሰድ የሚያስችል የፍቅርን ሀሳብ አስብ ይህንንም ነገር ካሰብክ አሁን በኋላ ድርጊቱን በድንጋይም ሆነ በሆነም ነገር መፈጸሙ አይቀርም ስለዚህ ነው እግዚአብሔር መጀመሪያ ሰው ልብ ውስጥ ገብቶ የሚወጣ የሚያድርን የሚመኝ የሚወራን ወሬ የእናንተን አካባቢ አይቶ ተነግሮ የምትሰሙት ነገሮች ሁሉ እናንተን እንደዚህ ናችሁ ማለት በጣም ቀላል ስለዚህ እግዚአብሔር ሆይ እንደዚህ እንደሆነ ፈልጋለሁ እንደዚህ እንዲመጣብኝ እፈልጋለሁ ብለን ከመጮ እና ከማልቀስ የመጀመሪያው በልባችን ውስጥ አጥብቀን የምንዘራውን ዘር ላይ ከተጠነቀቅን ነገሮቻችን ለእኛ ጥቅም ምናደርግ ይላል አስገዛን ማለት ነው አንድ ነገር ልንገራቸው ምንም ያህል ጥሩ ስፍራ የሚሰበክበት በጥሩ ቦታ በጥሩ አገልጋይ በጥሩ ቸርች በጥሩ አይነት መንገድ ውስጥ ብትሆኑ ልባችሁ ሮንግ ነገር ካለ ወደዛ ነገር ሚዳችሁ ምን ያህል ደግሞ መጥፎ ቦታ ሆናችሁ የማይጠቅም ስፍራ ሆናችሁ እውነትን የምትሰሙ ከሆነ መጥፎውን ስፍራ መቀየራቸው አይቀርም። ለምሳሌ እስራኤል ሰዎች በእግዚአብሔር መንፈስ በቀንና በሌሊት የሚመሩ ታላቅ ሰራዊቶች ናቸው መሪያቸውም እንደ ሙሴ ያለ ታላቅ ሰው ነው የሚወራው ባህርን የከፈለ ታላቅ አምላክ እግዚአብሔር የነሱ አባት ነው ነገር ግን የሚሄዱት ያሉት በኃይለኛ ፕሮቪዥን ሁሌ ሳያርሱ ሳይተጉ ሁሌ በደመና ከሰማይ ምግብ ወርዶ የሚበሉበት አስደናቂ ተአምራት የሚወራበት ዓለም ውስጥ ነበሩ ግን የእስራኤል ሰዎች የሚነገራቸው ስለ ቢሆንም ልባቸው ያለው ግን የት ነው ማለት ነው ግብጽ ነበር ልባቸው ግን ስቲክ ያደረገው አሮጌ ሆት ላይ ነው መጥፎ ስፍራ አለ ጉዟቸው ወደፊት ነው ነገር ግን ወደፊት አልደረሱም አልሄዱም ያልደረሱት ያልሄዱት አካባቢያቸው የተበላሸው ነው አይደለም አምላክ እግዚአብሔር ስለሌል አይደለም ልባቸው የወሰነው ጋ ነው መድረስ የሚችሉት ደጋግመው የሚናገሩት ከግብፅ ያወጣን ምድረ በዳ ልትገለን ነበር የሚሉ በልባቸው ውስጥ ያለው ይሄ ነበር እግዚአብሔርም ጊዜን ፈሽቶ የሚነግራቸው ይህንን የልባቸውን ውሳኔ ምን እስኪያደርጉ ያደርጉ ነው ማለት ነው እስኪ ቀይሩ ድረስ ብቻ ነው እንጂ አንጠልጥሎ ማስገባት ይችላል ግን እነሱ ካልወሰኑ ያችን ምድር ሊወርሷት አይችልም ስለዚህ እነሱ ግን እግዚአብሔር ከሚነግራቸው ድምፅ ይልቅ ዙሪያዎቻቸው አካባቢ የሚያውቋቸው ዘመዶቻቸው የሚያወሩት ወሬ ለነሱ እውነት ሆነላቸዋል ስም ያላቸው ተላላቅ መሪዎች ጎረቤቶች ከውጭ የሚሰማቸው ስሜቶች ሁሉ ለነሱ እውነት ነው ስለዚህ ሙሴ በየቀኑ በየሰዓቱ የሚነግራቸው ትምህርት ልባቸው ውስጥ አልገባም ስለዚህ ልባቸው ያ ስፍራ ሮንግ ስፍራ ስለሆነ እንዳዩት እንደ ልባቸው መሆን ስለሚገባቸው እዛ ቀሩም እግዚአብሔር ተናድዋር ለሚያደረሳቸው ያንን ስለወሰኑ ነው ያንን ስላዩ ነው ስለዚህ እግዚአብሔር የሚረዳን የሚያግዘን ልባችን መልካም የሆነውን ውሳኔ ላይ ምን ንያደርግ እንዲ ደርስ አያችሁት ያንን ነገር እንዲያውቅ በቃ ብለሲንግን እንዲያውቅ ጥሩን ነገር እንዲያውቅ የስ ምንም ያህል ደካማ ስፍራ ብትሆኑም መልካምን ነገር እንድታውቁ አባቶቻቸው እነ አብርሃም እነ ያዕቆብ እነ ይስሐቅ በግብፅ ውስጥ ነበሩ ግን በግብፅ ውስጥ ሆነው የሚያውቁት አባት እግዚአብሔር ነው ስለዚህ ምን አሉ አንዳችም ቀን ያውም እንደ እስራኤል ሰዎች ተደብድበውና ተገርፈው አይደለም ባሪያው ነው አይደል ንጉሥ ሆነው ነው ተከብረው ነው እጅግ ከብረው ነው ተፈርተው ነው እንደ ነቢይ እንደ ንጉሥ እንደ ፕራይም ሚኒስትር ተቀበሏቸው እጅግ አለ ግን በልባቸው አንዳችም ቀን ስለ ግብፅ ምን አርገው አስበው አያውቁ ኢቭን በሚሄዱበት ጊዜ እንኳን ዮሴፍ አጥንቴ እንኳን ምን እንዳያደርግ ማለት እንዳይቀር ብሎ ተናገረ ስለዚህ እንደተናገረውም አጥንቱን ይዘውት እናርጉት ማለት ወጡ ባይብል ላይ ምን ግብፅን ለሰከንድ አስበውት ቢሆን ኖሮ ወደኋላ ምን ያደርጉ ነበር ይመለሱ ነበር ያልተመለሱት ለሰከንድ ምን ስላላደረጉት ነው ስላላሰቡት ነው ሁሉ ወጡ በስተው ወደ ምድረ በዳም በዛም እና የእስራኤል ልጆች እንኳን መውጣት የቻሉት አባቶቻቸው እና አብርሃም ምን ማረጉት ነው ባመኑት እምነት ነው አብርሃም ይስሐቅ እነሱ ሳይኖሩ ያመኑት እምነት ከነአን ድረስ ስለሆነ ማንም ሰው እምቢበል ማንም እሺ ይበል እግዚአብሔር ግዘ እየጠበቀ ስለ አብርሃም እምነት ሰውን ምን ያደርግ ነበር ይቀሰቅስ ነበር እነሱ እንኳን ሳይወስኑ ዛሬ እኔ እናንተ በሁሉ አቅጣጫ እግዚአብሔር በጣም አብ ፎከስ አድርጎ ሁልጊዜ የሚነግረን ነገር ሁሉ ልባችን ውስጥ አንድ ነገር እንዲቀመጥ ነው ይሄም አንድ ነገር መቀመጥ ያለበት እግዚአብሔር ለናንተ ለኔ የሚያስበውን መልካም ሐሳብ የኔ እስካደርግ ድረስ እግዚአብሔር በመንፈሱ ምን ያደርገኛል ያስተምረኛል ቃሉ ይነግረኛል ከዛ ልቤ ውስጥ ይህ እውነት እንዳለ በልቤ ውስጥ ተቀባይነት ሲያገኝ ነገሮቹ ተለወጡ ይባላል ነገሮቹ ተቀየሩ ይባላል እብርሃ ምራፍ 11 እንደዚህ የሚል ቃል አለ 11 ቁጥር 15 ላይ ልባችሁ ውስጥ ያለውን ነገር ለመቀየር ለመለወጥ ዕብራን 11 አብድያ ምትል 11 ቁጥር 15 ትተውት የወጡትን አገር ቢያስቡ ኖሮ ወደዚያ የመመለስ እድል ነበራቸው ምን የሚያደርጉ ትተውት ምንድነው የወጡትን ምድር ምንም ቢያደርጉ ያል አስበው ቢሆን ኖሩ አያችሁ ሴጣንም ምንታደርጉ ነው እንድታስቡ ነው ምን ያህል ጥሩ ቸርች ብትኖሩ ምን ያህል ጥሩ አትሞስፌር ብትኖሩ በጣም ብዙ ነገር የሚደረግበት ላይ ቢኖርም እግዚአብሔር ያላሰበላችሁን ክፉን ነገር በሆነ አጋጣሚ እንድታስበ ደርጋቸዋል። በተለያየ አይነት ምኞት በተለያየ ሀሳቦች ከዛ ያንን ነገር ወደቀውን ነገር የዓለምን የክፉ ነገር የሚያስብ ሰው ደስታ የሚሰበክበት ሰላም የሚሰበክበት ረፍት የሚሰበክበት ስፍራ ላይ በሀዘንና በችግር ይኖራል አየሩ የሚወራው ለሱ ጥሩ ነው እሱ ግን ፕራክቲካል የሚኖረው የሀዘን ኑሮ ለምን ይህ ሰው ራሱን እያስገዛ ራሱን እየሰጠ ያለው በልብ ውስጥ ለቀረበለት ነገር ብቻ ነው ስለዚህ በፈቃደኝነት እናንተና የተቀበልነው ነገሮች ሁሉ ነገዎቻችን የምንጓዝበት የምንሄድበት መንገድ ልባችሁ ውስጥ ያለውን ነገር ብቻ ነው ስለዚህ ውጫዊ ነገር ለመለወጥ ለመቀየር ብዙ ከመታገል ይልቅ እኔ የምኖረው በልቤ ውሳኔ ስለሆነ ልቤ ውስጥ ያለውን ውሳኔ መልካም ለማድረግ ከተጋው ውጫዊ ነገር ለምን ሲውል አይሆንም ወደ ገነት መቀየር አይቀርም በቃ ነው የሚያስፈልገው ስለዚህ እግዚአብሔር ወደ ልባችሁ ያመጣል መልካም ትምህርት የሚጠቅማችሁን ነገር ይነግራቸዋል ከዛ ይሄንን ነገር ማሰብ ከጀመራችሁ የምንም ኃይለት ጉልበት እናንተና እኔ ሊቋቋመን አይችልም ማንም ሰው ሊዛችሁ አይችልም የእናንተና የኔ ሁኔታ ውጫዊ ነገር ምንም የተለዋወጠ ቢኖርም ሰው እንደ ልቡ ውሳኔ ይደርሳል ይህ የልብ ውሳኔ ከምንም ነገር በላይ የሚቀየር መር አይደለም ከዚህ ሞቶቻ ወድቆቶቻችን ወይም ደግሞ ድካማችን የሚሰራው በሰው እጅ አለ በሰው ልብ ላይ አለ በሰው አንደበት አለም። በማን ማረ በእኛ ልብ ውስጥ ነው ሰይጣን የሰውን ሞት ጉጭ ነገር መስራት አይችልም ያንን ሞት ያንን ውድቀት የሚሰራው በኛ ምንድ ነው ልብ ውስጥ ነው በእኛ ሀሳብ ውስጥ ነው እኛ ጠፊ በሆንንበት ልንጠፋ በተዘጋጀንበት በደከምንበት አቅጣጫ መጥቶ ውሸትን ያስቀማጣብናል ለምሳሌ ኢየሱስን የሸጠው ይሁዳን በቀላሉ ዲሲፍ ለማድረግ የራሱን ፕላን ለማስፈጸም ለጥፋት የተዘጋጀ ከእውነት የራቀ ማንነት ያለው ምንድን ነው ይሁዳ ነው ለምን ገንዘብ የመውደድ ባህር ያለው ስለዚህ እሱን መቀላሉ ክፉ ሀሳብ ቢጨምርበት ለመታዘዝ ምንድን ነው ቅርቡ ነው ምክንያቱም ሳንቲም ስለሚወድ ብር ታገኛለ ከተባለ ግን መጀመሪያ በዚህ ነገር ባይኖር ምንም አክሰስ አያገኝም ከሌሎች የተቻለ ሴጣን ሆኖ አይደለም ከጴጥሮስ ከዮሐንስ በልጦ አይደለም እነሱ ከእሱ ይልቅ ከእነሱ ይልቅ ለመጥፋት የተዘጋጀ ልብ ያለው ነው መጥፎ እሱ ነው ስለዚህ ለሰይጣን ውሸት በቀላሉ ምን ያደርገ አሁንም ልክ እንደዚህ ነው በህይወታችን ላይ ያለወጥንባቸው ደካማ የሆንንባቸው እውነት የሌለብንን ስፍራ በመምረጥ እነሱን ነገር በቀላሉ እንድናይ በብዙ ነገሮች ያስተምረናል። ከዛ እነሱን በልባችን አውቀ መፍራት ከጀመረን በልባችን ማውጣት መውራድ ከጀመረን ያንን ነገር ምንም ሬሄ ፓስተር እኮ ነው ይሄ እኮ ሐዋርያ እኮ ምንም አይሆንም ቦታው አይዞ ያለ ስፍራ አይዞ ከመሆኑ ዶ ስለዚህ የማይጠቅማችሁን ነገር በልባችሁ ውስጥ ደጋግሞ የሚሰማችሁ ከሆነ ከልባችሁ ይህን ነገር ለማጥፋት መስራት አለባችሁ ሁሌ በልባችሁ ውስጥ ያለ ነገር ደግሞ መለወጥ ይችላል ለምን የሚለውጥ ቃል ስላለ ቃሉ ይነቅላል የማይሆን ዘርን ምን ያደርጋል ማለት ይነቅላል እንዳታሰቡት እንዳያድር እንዳይመጭ በውስጣችሁ እንዳይቀመጥ በጣም ያስቀው ማለት ነው ሰው ሞትን የሚችለው በልብ ውስጥ ነው ውድቀትን የሚችለው በልብ ውስጥ ነው አስባችሁት ቢሆን ኖሮ ምን ታስባላችሁ ኦ እግዚአብሔር ሆይ ለእኔ ያለህልኝ ኦ እግዚአብሔር አንተ አባቴነ የስ አባታችን ነው አባታችን ግን እያገለገለን በመንፈሱ እየረዳን ያለው እውነትን በልባችን ምን እንዲያደርግ ነው እንዲቀመጥ ነው ስለዚህ እውነት ሲነገር ምንም ዲስትራክት ሳልሆን ሳልሸማ በዚህ ነገር ላይ በልቤ ላይ እንዲተከል ራሴን አዘጋጃለሁ ደጋግሜ እሰማለሁ አጠናለሁ እረዳለሁ ልቤ ውሸትን ለመቀበል ምን ያህል ጊዜ እንደወሰደበት ያውቃለሁ ለምን ልባችን ውስጥ የማይጠቅም ነገር ለመተከል ከልጅነት የጀምሮ ከምበላው ምግብ ጋር በምወዳቸው በማከብራቸው በአካባቢ በሶሳይቲ ሁሉ ክፉን ነገር ምን ያደርጋለሁ ሰምቻለሁ ስለዚህ ማንም ሰው ክፉን ነገር ጥቂት ነገር ከመጣ ለማመን በጣም ቀላል ልንገራቸው ለምንድነው በጣም ክፉ ነገር በሰው ልጆች ላይ ቶሎ ቶሎ ብሎ ፈመው ለምንድነው ክፉ ነገር ቶሎ የሚፈው ነው ከመልካም ነገር ይልቅ ክፉ ነገር ቶሎ ቤታችን ለምን ያደርጋል ይሆናል ለምን በጣም ለክፉ ነገር እምነታችን ቅርብ ነው ትንሽ ነገር ካገኘን ደብን ነው የምናደርገው ለምን እናውቀዋለን ለመውደቅ ለመሐዘን አንድ ነገር ነው አደል በቀላሉ ሁልጊዜ ማለት ማት እንትና ሌባ ነው ብዬ ብነግራችሁ እስኪ ሙት አትሉ እውነትናው ነው አትሉ ወደ አሩም ተቀበሉ እንትና መቶ ሚሊዮን ብር ደረሰው ብለ ግን እስኪ በል ውሸታ ብላችሁ ምን ጀምሩት በዚህ ነው ለምን ለመልካም ነገር እጅግ ሩቅነን ልባችን ለምንድነ ልባችን ለዛ ነገር ቅርብ የሆነው ከሰማነው ውሸት ተነሳል? ለምን የምንወዳቸው የምናሳልፈው ብዙን ጊዜ ፈሽተን ጊዜ ወስደን የሰማናቸው ነገሮች ለዚህ ናቸው ስለዚህ በቀላሉ ጥቂት ነገር ከመጣ ቶሎ የሚቀጣጠለው ለዚህ ነው ለዚህ ነው በምድቱ ላይ ውሸት ክፉ ነገር አመፅ ገኖ የሚነደው ለዚህ ነው ግን ፍቅር ሲባል ኮንፍራንስ ትሬኒንግ በሬ ማረድ መሰባሰብ ማልቀስ ራሱም እሱ ያስታውቀል ፊታቸው ዘን ድብድብ ሲባል ሁሉ የተንቀላቀለ በዚህ ምንም ትንሽ እየዘር ካገኘ ትንሽ ካገኘ ወደ ላይ መለሰ ቸርቻችን ውስጥ ለመጣላት ለሰከንድ አይፈጅብን ምንም ችግር የለም ስንት አመት አገልግያችሁ እንኳን አንድ ሰው ሲዋሽብኝ አሬ ያቋለ እንኳን አትሉ ድሮ ማገልገያ ሲባል ነው ምክንያቱም ስም ብለን ፌክ ነው ልባችን ግን በእውነት እጅግ ከፍ ካለ በፍቅር ካደገ ውሸት ቦታ ሊያገኝ ያገኘ አይችልም ቢናገርም ለእናንተ ሴንስ አይሰጥም ሞትም ልክ እንደዚህ ነው ውድቀትም ልክ እንደዚህ ነው ልባችን ውስጥ ከሌለ ሴጣን ቢያወራው ቦታ ሊያገኝ ኢየሱስ ስለዚህ ነው የዚህ ዓለም ገዢ ይመጣል በኔላ ላይ የለም ሲባል ጡንቻ ስላለው ርማት ቢናገርም እውነትን ጠንቅቆ ያውቃለሱ ቢዋሽም ፈጽሞ ሀዘን ውስጥ ሊከተው አይችልም ምንም አይነት ኮኔክሽን የለኝም ቢያወራ ቢናገር ምንም ሴንስ አላደረግም እኛ ሬዲዮንም ሁሉም ሰው ጋር ከእኛ ጋር የሚገናኘው በዚህ ዓለም መንፈስ ትምህርት ስለተሞላ ነው የተሰጣችሁ መንፈስ የእግዚአብሔር መንፈስ እንጂ የዓለምን መንፈስ ምንድ ነው አልተቀበላችሁ ስለዚህ ውልቀትን የሚያገን ሞትን የሚያገን ችግርን ከፍ አድርጎ የሚያወራ ሰው ለችግር ቅርብ የሆነ ሰው ነው ይሄ ልብ ልክ እንደዚሁ ለችግር ቅርብ ሆናችሁ ለራሳችሁም ዲስትራክሽን ያመጣባቸዋል እዚ ነገውቼ ያለው በማንም እጃ እኔ ልብ ነው መንገዱን ማቀ ነው በዚህ አጥብቃችሁ ልባችሁን ምንድ ነው ጠብቁ መታችሁ እዚህ መድረክ ላይ ጸልዩ ተማሩ ደጋግማችሁ ስሙ ልባችሁ ውስጥ ዓለም የተከለውን ነገር በደም አያርጉት አፍርሱት ከዛ በኋላ ሊገኝ በማይችል ነገር ልባችሁ ውስጥ እውነት ይበራል